ጸልዩ ባበዛቲ ቤተ ክርስቲያን ቅድስት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መነሻ ብናደርገው ቅዱስ ጳውሎስ 14 መልእክታትን ጽፏል። ከ14ቱ መልእክታት ገላትያ ምዕራፍ 6 ቁጥር 9 ላይ ያለውን ኃይለ ቃል መነሻ አድርገን እንነጋገራለን። ቃሉ እንዲህ ይላል፣ ባንዝል በጊዜው እናጭዳለንና አንታክት፣ ባንዝል በጊዜው እናጭዳለንና አንታክት። ምናልባችሁ ወንድሞቼ ልገሩ ቃለ ሕይወት ያሰማልን። እህቶቼ ድምጻችሁ አነሰ። ቃለ ሕይወት ያሰማልን። ወደ ውስጥ እንዲሰርጸን ነው ለመነጋገር ያሰብኩት። ቅዱስ ጳውሎስ ጽፎታል። የተጻፈላቸው ምዕመናን የገላትያ ምዕመናን ናቸው። በዘመኑ ለገላትያ ምዕመናን ይሁን እንጂ ይህ አጠቃላይ እስከ ዓለም ፍጻሜ ድረስ ላሉ የቅዱስ ጳውሎስን አምላክ ለሚያመልኩ ሁሉ የተጻፈ መልእክት ነው። ባንዝል በጊዜው እናጭዳለንና አንታክት ይለናል ቅዱስ ጳውሎስ። የጽሑፉ ወይም የትምህርቱ ዓላማ ሕዝቡን ከመዛል ወደ ንቃት፣ ከመታከት ወደ ብርታት፣ አዎ ከስንፍና ወደ ትጋት ለማሸጋገር አስቦ ይሄንን ቃል አስተምሮላቸዋል። ከማስተማርም በተጨማሪ ጽፎላቸዋል። የተጻፈ ስለሚዘልቅ ነው። የተነገረ ወይም የሚሰማ ነገር ስለሚዘነጋ ጽፎ ለኛም ጭምር አስቀምጦልናልና ይሄንን ቃል መነሻ አድርገናል። መዛል፣ መታከት ለነፍስም ለስጋም የማይጠቅም ትልቅ በሽታ ስለሆነ እግዚአብሔር ቤተሰቦች ልቆንም በአሁኑ ሰዓት መዛሎች አሉ በየቦታው። ዓለም ብዙ ኮተቷን እያራገፈችብን ስለሆነ የሰው ልጅ ከነበረው ትጋት ወደ ኋላ ሲዝግ እናያለንና ይልቁንም ለኛ ያስፈልገናል፣ ከራስ ጀምሮ ያስፈልገናል ብያምናለሁና በዚህ ቃል እንዲያስተምረን የሱ ፈቃዱ ይሁንልን። መዛል ወይም መታከት ለነፍስም ለስጋም መሰረታዊ እንቅፋት ነው፣ መሰረታዊ የሆነ እንቅፋት ነው። ስለሆነ ከትጉህ እግዚአብሔር የተወለዱ ቅዱሳን ትጉህ ሆነው ሰዎችም ትጉህ እንዲሆኑላቸው ይፈልጋሉ። አጓጭው ሕይወት እሱ ስለሆነ ለስጋም ለነፍስም እንዳልኳችሁ የማይጠቅም መሆኑን አጠቃላይ የቅዱስ ጳውሎስን አምላክ የሚያመልኩ ቅዱሳን ተባብረውበታል። በዚህ ሐሳብ ለምንም አይጠቅምም፣ ለማንም አይጠቅምም። ይሄንን ለስጋ እንቅፋት የሚሆነው በስጋ በኩል ምን አይነት ችግር ያመጣል የሚሉ ሐሳቦችን ማስተዋወሻ ያዛችሁ አይመስለኝም። ብዙዎች ግን ወንድሞቼ እህቶቼ ተጠቀሙበት። ግድ የላቸውም። ይሄንን እድል ያገኙ ወገኖች የሉ፣ እግዚአብሔር በሚያውቀው የሉ። በየክፍለ ሀገራቱ ወጣ ብለን በየገጠሩ እናያለን። እናንተም ግንዛቤው አላችሁ ብዬ አስባለሁ። በካሴት የሚያስቀድሱ አሉ። ያንን ልክ አንድ ካህን እንደቀደሰላቸው አምነው የሚቀበሉ አሉ። አይደለም መምህር እንደዚህ አይነት ቦታ ተዘጋጅቶ ወንበሩ እንደዚህ አምሮ እንደዚህ በሰንበት ትምህርት ቤት ታጅቦ አጠቃላይ እናደርግ የነበርናቸው ነገሮች የሉም፣ በሌላው የሉም። እና ይሄን እድል እንጠቀምበት ማለት ነው። አንዲት አጀንዳ ለዚህ ዓላማ መለየት የግድ ይላል። በእውነት ምንም አይነት እውቀት ይኖረን እኔ ጽፋለሁ እማራለሁ። እዚህም አውደ ምሕረት እግዚአብሔር ይመስገን እድል ሰጥቶኛል። ያችን ጊዜ እግዚአብሔር ከለየልኝ ለምን አንጽፍ? ልጆቻችን ነገ ማስታወሻ እኮ ነው እ ለእህቶቻችን ለወንድሞቻችን ለሌላው ማካል ማስታወሻ ነው። እናቴ እንዴት ማር ነበር እኮ ለሃይማኖቷ ጊዜ ሰጣ ይው ትጽፍ ነበር አባቴ እንዲህ ይጽፍ ነበር ይላሉ ልጆች። ይሄንን መልካም አርያ ይዘው እነሱም እንዲሁ ብዙ አይደለም ማመላከት ነው ከናንተ የሚጠበቀው እንጂ ጊዜን ማባከን ስለሆነና ለስጋ ምን አይነት ቅፋት አለው ስንል መታከት ወይም መዛል ደሃ እንሆናለን ወይም ደሃ ታደርጋለች ይላል መታከት። እኔ አይደለም የሚለው ነብዩ እግዚአብሔር ሰሎሞን ነው። ምሳሌ 10 ቁጥር 4ን ስናይ የታካች እጅ ችግረኛ ታደርጋለች የምንጃረን የማነች የታካች እጅ የሰነፍ እጅ ችግረኛ ታደርጋለች ምሳሌ 10 ቁጥር 4። አዎ ይሄ ብዙ ኢንተርፕሬት ማድረግ አያስፈልግም በእውነት ምን አቆስ ስለሆነ ታካች ወይም ሰነፍ ከሆነ እዛው ነው ነገም እዛው ነው የሚከተለው ወርም ዛሬም ያው ነው የሚከተለው ወርም ዘንድሮ ያው ነው የሚከተለው ዓመትም እንዲሁ ነው ታካች ወይም ሰነፍ ምንለው አካል ስለሆነ ችግረኛ ታደርጋለች ከችግሩ መላቀቅ አይችልም ነው። ከሰዓት አንፃር ዋና ዓለማዊ ይሄ ጉዳይ ስራ አይደለም። በሁለተኛ ደረጃ በምኞት ብቻ ይጓዳል። በምን ብቻ ይጓዳል? በምኞት ብቻ። ምኞት ሰው ስለሆነ ሰው ያለውን ነገር ሁሉ ለማግኘት ይፈልጋል። ግን አይችልም። ማግኘት አይችልም። በጭራሽ አይችልም። ይመኛል እዛው ነው ነገም ይመኛል። ይሄንን አሁን ምን ያደረለውም የምለው ምሳሌ 13 ቁጥር 4 ስታነቡ ነብዩ እግዚአብሔር ሰሎሞን እንዲህ በግልጽ ጽፎልናል የታካች ሰው ነፍስ ትመኛለች አንዳችም አታገኝም ይላል አንዳችም አታገኝም የሚመኙ ጫታቸውን በዚህ አድርገው ያኘካሉ ግን የሚመኙት ነገር በጣም ብዙ ነው አይሆንም ግን መውጣት መትጋት ያስፈልጋልና ነብዩ እግዚአብሔር ሰሎሞን ይሄንን በግልጽ ነግሮናል። ሌላው መንገዱ አይቃናም መንገዱ ምን አይልም አይቃናም አሁንም የነብይ በምሳሌ 15 ቁጥር 19 ላይ ዲስል ጽፎልናል የታካች መንገድ እንደ እሾህ አጥር ናት የጻድቃን መንገድ ግን የተደላደለች ናት ይላል። እንደ እሾህ አጥር ናት የሰነፍ መንገድ እንዲህ ባደርግስ እንዲህ በሆንስ የእሾህ አጥር ታውቃላችሁ አይደል እኔ ያው ሾህ ይወጋኝ ያደኩበት ገጠር ስለሆነ አውቀዋለሁ እዚህ ተወልዳችሁ እዚህ ያደጋችሁ ካላችሁ ምናልባት ኮረኮች መንገድ ለናንተ ሾህ ሊሆን ይችላል ይሆናል ይሄንን አይደለም የገለጸው ሾህ ነው ሾህ እንዴት ብነግድስ ብከስስ እንዴት ባደርግስ እንዴት ቢሆንስ እያለ እንዲሁ መንገዱ ሳይቃና እዛው እርገጥ እንደደረገ ወታደር እዛው ነው እዛው ይኖራል። ግን ትጉ የሆነ ሰው ግን ከዚህ በተቃራኒው እግዚአብሔርን አጋዥ አድርጎ የማይደርስበት የለም ይለናል ነብዩ እግዚአብሔር ሰሎሞን። የጻድቅ መንገድ ግን የተደላደለች ናት ሁሉም የተስተካከለ ነው ማለት ነው። የጻድቁ የቅዱስ ቂርቆስ መንገድ የተደላደለ አልነበረም ግን የተደላደለ ነው። የና አቡነ ገብረ ክርስቶስ በዛሬነት የምናስባቸው የና አቡነ አረጋዊ መንገድ በጣም ከባድ ነው ወጣውሩ የበዛበት ነው ግን የተደላደለ ነው ለነሱ ምንም አይደለም የማለፍ አቅም አላቸው ችግሮቹን የመቋቋም ውስጣዊ ኃይል አላቸው ትክክለኛው ኃይል አላቸው። ይሄ ስጋዊ ኃይል ድንጋይ ወርውሮ ሰውን የሚከሰክስ ደም የሚያፈስሱ አይነት ሳይሆን እውነተኛው ኃይል የሚጠቅም ኃይል ይኖራቸዋል። የሚጠቅም ኃይል እባብን የሚያዝዝ ኃይል፣ ዘንዶን የሚያዝዝ ኃይል ና እዚህ ተራራ ላይ ታወጣኛለህ ና ታዘዝ ብሎ የሚያዝዝ ኃይል ያን ኃይል ገንዘባቸው ያደርጋሉ። መንገዳቸውም የተስተካከለ ይሆናል። ተስተካክሏል። ያንድም ጻድቅ ወይ ያንድም ትጉህ ሰው አዎ መንገዱ የተበላሸበት የለም። አምላከ ቅዱሳን እግዚአብሔር መንገዳቸው ከተስተካከለላቸው ይደምረን። ሌላው ለልመና ይዳረጋል። ለምን ይዳረጋል? ለልመና ታካች ነው እኮ የሚዝል የሚፈሰፈስ ሰውነት ያለው ሰው ለልመና ይዳረጋል። ይሄን አሁን ሪፍሌክት ማድረግ አያስፈልግም። ምናውቀው ነው በሀገራችን በዚህ በረ እንደ ሀገር ብቻ ሳይሆን ከዚህ አዲስ አበባ ውስጥ ከ50,000 በላይ ለማኝ እንዳለ ቀደም ላይ ተጠናው አሁን ከነዋሪው ጋራ ወደ መስተካከል እየሄደ ይመስላል። እሱ ባንድም በሌላም የመጣችው ችግር ነው። ግን ለልመና የተደረገ ብዙ ነው። እጅ አለው፣ አይን አለው፣ ሁሉም ነገር አለው። ሰውን ራሱን ከመርዳት አልፎ ሌላውን አካል መርዳት የሚችል ሙሉ አካል አለው። ግን ይለምናል። ይህ ምሳሌ 20:4 ስናነባውንም የምናገኘው ነው። ታካች ሰው በብርድ ምክንያት አያርስም፣ ስለዚህም በመከር ይለምናል። ምን ይላል? በመከር ምን ይላል? ይለምናል። የእግዚአብሔር ሰዎች ሆነን ይልቁንም የሰንበት ተማሪዎች ሆነን በዚህ ወጣትነት ወቅት እያለን ከመለመን ቅዱሳን አምላክ እግዚአብሔር ይሰውረን። የትኛውንም የልመና አይነት ከመለመን ያድነን። የእግዚአብሔር ቤተሰቦች ይህ የሥጋዊው ሕይወት ነው። በሥጋ በኩል የተነገሩ ናቸው። ከቅዱሳት መጻሕፍት አንጻር ታካች ወይም የሚዝል ሰው የሚደርስበትን ፈተና በነቢየ እግዚአብሔር በሰሎሞን ብቻ እነዚህ ነገሮች ተነግረዋል። በሲራክ ስንሄድ በጣም የበለጠ ነው። ለዚህም ነው ምሳሌ መጽሐፈ ሲራክን በቅድመ መሐርጎሙ ለሁሉክሙ መጽሐፈ ሲራክ ወመጽሐፈ ሰሎሞን ወመዝሙረ ዳዊት የዳዊትን መዝሙር ምሳሌ ሰሎሞንን የሲራክን መጽሐፍ ለልጆቻችሁ አስተምሩ ብለው አባቶቻችን በ11ኛው አንቀጽ ወፍታ ነገሥት የጻፉልን ለዚህ ጠቃሚ ምክሮች ናቸው። እነዚህ ነገሮች በእኛ ይከሰታሉ። ብንዝል፣ ለመለመን እንዳረጋለን፣ መንገዳችን አይቃናም ያልናቸው 4 ነጥቦች ከሰዓታችን አንፃር አዎ በእኛ ላይ አይናቸውን አፍጥጠው ይመጣሉ። ብንታክት ይህ የእግዚአብሔር ቤተሰቦች ያነሳናቸው ነጥቦች ከሥጋ ጋር የተያያዙ ናቸው። ቅዱስ ጳውሎስ ያለን ይሄኛው የሥጋው ዓለም እንዲሳካ ብቻ አይደለም። ስለዚህ ተጨንቆ አይደለም። ለምን በሌላ ቦታ የተሳካላቸው ሰዎች እንዳልተሳካላቸው እንደሚሆኑ ጽፎልናል አይደለም? አንደኛ ቆሮንቶስ ምዕራፍ 7:21ን ስትመለከቱት ዘዘ በሉ ይከጉሙ ከመዘ ይበሉ፣ ይበሉ ይጠጡ የነበሩት እንዳልበሉ እንዳልጠጡ ይሆናሉ፣ ለምን በሞት ያልፍባቸዋልና። ወዘይ ያውሰው ይከጉኑ ከመዘ ያውሰው፣ ያገቡ ይጋቡ የነበሩት እንዳላገቡ እንዳልተጋቡ ይሆናሉ፣ ለምን በሞት ያልፍባቸዋልና ብሎ በግልጽ ቃል ጽፎልናል። ይሄ ጉዳይ አይደለም ያሳሰበው። ግን ይሄስ ቢሆን ለምን አነሳው? ከነፍስ ጋር የተያያዘ ጉዳይ ነው። እግዚአብሔር ቤተሰቦች ይሄ ከጽድቅ ጋር የተያያዘ ነው። የሥጋ ጉዳይ በጉስና ምክንያት ብዙ ወንድሞቻችን አተናል ወደ አዳራሽ ሄደዋል በስንፍና ምክንያት ህይወታቸው የተስተካከለ ባለመሆኑ የሙስሊም ሚስቶች የሆኑ እህቶቻችን አሉ አምላክ ቅዱሳን ዘይር ከዚህ ያድን በእውነት አሁን የተያዘው እሱ ነው ጊዜ የለንም ምናልባት ሰፋለ የውይይት ጊዜ ካለ በዚህና በመሰል ነገሮች ልንነጋገር እንችላለን በሚያሳዝን መልኩ አሁን የተያዘው እሱ ነው ደከም ያለ ኢኮኖሚ ያላቸው እህቶቻችንን ያዝ እንዲህ እናደርጋለን ሆን ብለው ለሞገድ የተዘጋጁ እንዳሉ ጥናቶች ያመለክታሉ እየተከፈላቸው ሆን ተብሎ የእግዚአብሔር ቤተሰቦች በዚህን ዘመን ተክተን ራሳችንን መቻል ካልቻል ከሃይማኖት ጋር የተቆራኘ ሆኗል ስማቸውን ቀይረው ይሄዱ የለም ወደ አረብ ሀገር ሁላችንም እንደምናቀው ማተባቸውን በጥሰው የሉም አሁን በዛው ድረስ የሚያርዱ ይከስሉ አሉ ለምን ይሄዱ እንግዲህ የብዙዎቻችን መልስ የተለያየ ሊሆን ይችላል አንድና አንዱ ግን ብዙዎቻችን የሚያስማማን የችግር ጉዳይ ነው ስለዚህ እግዚአብሔር ቤተሰቦች ለስጋይና አይነት ጉዳት አለው ከዝለት መንፈስ ልንወጣ ያስፈልጋል መረዳዳቱ ሊኖር ያስፈልጋል አይን ካሉ ከሰዓት አንፃር አሁንም ለስጋ ነው ቅድም ያነሳሁት ቁጥር 2 ግን ለነፍስ ምን አይነት እንቅፋት አለው ስንል ለስጋ ያሉ እንቅፋቶች ሁሉ በነፍስንም ያገኙታል ይሄንን በቁጥር 1 ለስጋ ደሃ እንደሚያደርግ ሁሉ ነፍስ ደሃ ትሆናለች ሰነፍ ከሆነ የምትዝል ከሆነ የማትበረታ ከሆነ ደሃ ትሆናለች ደሃ ማለት ምንም የሌለው ማለት አይደለም ለነፍስ ምን ስያሜ ይሰጣታል ስንል ኃጢአት ባለበት አትባል ኃጢአት ወይም ኃጢአተኛ አይደለም ኃጢአተኛ ማለት ምን ማለት ነው ኃጢአት እግዚአብሔርን ያጣ ምንም የሌለው ባዶ ማለት ቆን ባዶ ማለት ነው ደሃ ማለት ነው ከዚህ በላይ ወርቀት የለም የስጋው ጉዳይ ቅድም እንዳልኩት በሞት ያልፋል በሞት ይተከለላል ነፍስ ግን በደህነቷ ተከተላለች ለማኝ ተሆናለች ደሃ ተሆናለች እግዚአብሔርን ታጣለች ባዶ ተሆናለች በቁጥር 2 ቅድም እንዳልነው ለልመና ይዳርጋል እንዳልነው ሁሉ ነፍስን በተመሳሳይ መልኩ ለልመና ተዳረጋለች ለማኝ ተሆናለች ይሄን ታስታውሱ የለም ነው በሉቃስ ወንጌል ምዕራፍ 16 ያለውን ቃል ስትመለከቱት የሁለት ሰዎችን ሕይወት መድኃኔዓለም ክርስቶስ በምሳሌ አሳይቶናል አንደኛው ነው ሁለተኛው ማን ነው አልዓዛር ሁለት ሰዎች በዚህ ዓለም ነበሩ ነው አዎ ባለሀብት ነው እንደ ስጋ ባለሀብት ነው አልዓዛር ግን ምንድነው ደሃ ነው ምንም የለውም በእግዚአብሔር ፊት ግን ሀብታም ነው እግዚአብሔርን የሚያውቅ በአምልኮቱ የቀና ጽኑ ደህነቱን ለማማረር ያላደረገ ሰው ነበር የወይፈቅድ ይብላ ፍርፋራተ ማይዱ ለባይ ይላል ከባይለ ጸጋው ማይድ ፍርፋሪውን ሊበላ ይወድ ነበር ያንን ስንኳን የሚሰጠው ሰው አልነበረም መተርጉማን ሐዲሳት ለሰባት ወር ያህል በረሃ አውጥቶልኝ ይሄንን ከግቤ አስወጡት ብሎ ነው ከግቢው እንዲወጣ አድርጓል ለምን ደሃ ፈልግ ደሃ ማየት አልወድም ብሎ ማለት ነው እ ደሃ ለባለሀብቶች ቃቃ እኮ ነው አይደል ከኛም የእግዚአብሔርን ቃል ከምንሰማ እንዲህ አይነት ባህሪያት አንዳንዴ ብቅ ይላሉ በእውነት ዶችን መጽሐፍ ታቻሉ አካላትን ወይም ሰው ማበላለት ይህ ካለ የክርስቶስ ደቀ መዛሙርት ሆነን ያው የሰንበት ተማሪ ማለት ሌላ አይደለም አርቢተ ክርስቶስ ማለት ነው የክርስቶስ ደቀ መዛሙርት አይደለም አይደለም ዘይት ሰው ምንም ጥያቄ የለውም ሰንበት ሳይሆን እለት አላ ነው ወለቱ ሰንበት እለት ይባል አይደለም እኔ ነኝ ያለው አርቢተ ሰንበት ማለት አርቢተ ክርስቶስ ማለት ነው ሌላ አይደለም ማበላለጡ አለ ነው ይሄ እንዲወጣ አደረገው ከቅጽሩ ከቤቱ እንዲወጣለት ሰብእናው ዘነጋ ነገር ልክ የደሃው ያላዛር ጽጓ እንደሚደርሰው ያላዛርን ጽጓ እንደሚጎነጭ ማሰብ አልቻለም ነበርና እንዲወጣ ተደረገ ያው አላዛር ሞተ ይላል ቅዱሳን መላእክት ወአንበሩ ወስተስና አብርሃም በአብርሃም ቅፍ አስቀመጡት ይላል አባቶቻችን በሕይወት ስጋ ያያሉ እንግዳ ተቀበለች ናቸው በነፍስም በተመሳሳይ መልኩ ተቀብሎታል አብርሃም አላዛርን ማለት ነው የአምላክ ፍርድ የአምላክ ፍትህ ሁለት ነገሮች ላይ እኩል ነው በዚህ ዓለም አንደኛው የሰው ልጅ የሚመጣበት መንገድ ወደዚህ ዓለም ሲመጣ አንድ ነው 9 ወር ይቆያል ከናት ማይዘን ከአምስት ወር አንዳንዴ በ10 ወር ሊቆይ ይችላል ይሄን ቅዱሳት መጻሕፍት የሚመሰክሩት ነው ወነበርኩ አስርተ አውራ በደም ርጉ ይላል በእናቴ ማይዘን 10 ወር ተቀመጡ ይላል ነብይ እግዚአብሔር ሶሎሞን ብዙ ጊዜ እህቶቻችን መደናገጥ አለ ትንሽ አለፍ ካለ እንደስጋ ሊሆን እንዲህ እኮ ይሄን ያህል ወር ሆኗል እኮ ይሄን ያህል ቀናት ሆነዋል ለምን አለፈ ብለው ጨናነቁ ያለ ግን ይሄ ያምላክ ስራ ነው ባናነት መሰረታዊ ጉዳይ 9 ወር ከአምስት ቀን ብንልም የሱ አሰራር አመትም ሊሆን ይችላል የሱ አሰራር ነው እና የሰው ልጅ የሚመጣበት አንድ ያለቀሰ ወደዚህ ዓለም ይመጣል በእናቱ ማህፀን አልፎ ራቁቱን ይመጣል ወለተኛ ደግሞ አካሄዱ ነው አሸኛኘቱ ነፍሱ ከስጋው ተለይቶ አስከሬን የሚል ስያሜ ተሰጥቶት ይሄዳል ያዳምጣችሁ ነው ወንጀ ለማሳሰብ ነው ውስጣችን አለ አለ ግን ብፁዕ ዘይሄድ ለተሞቱ ወርስቱ ለተሞቱን የሚያስብ እርስቱ መንግስተ ሰማይን የሚያሳውስ እሱ ብፁዕ ነው ተብሎ ተጽፏልና አንድ ነን ምንም አንድ አለቃ አጥፎ ነበር አንተም እዚህ አየጤና ይችላል ማለት ለተነስተው ሲሉ ያ የማይረግ ስማቸው ምኑ ቀርቶ አስከሬኑ ሊነሳ ስለሆነ መንገዱን ከፈት አድርጉት በተመሳሳይ መልኩ አሁን መርከዝ ይልቅ ያውና አይደሉም ያለፉት እዚህ መንበረ ጸባዖት ቅድስት ሥላሴ ሲቀበሩ ሌሎችም ሲቀበሩ በተለይ ያን ጊዜ ነው በደንብ ወደ ውስጤ ያየሁበት ስለሆነ ነው የሳቸው ስምጠራ በተመሳሳይ መልኩ አስከሬን በሚል ስያሜ ነው ይዞ ፍታቱ ጸሎተ ፍታቱና አንዳንድ ነገሮች ካለቁ በኋላ ወደ መቃብራቸው ሲሄዱ አሁን ለአስከሬኑ መንገዱን ከፈት አድርጉት አንድ ስያሜ ነው የሚኖረው ስለሆነ አላዛርም ሞተ ባላቱን ነው ሞተ ይላል አላዛርን ተቀበረ አይለው ሞተ ካለ በኋላ ነው ግን ተቀበረ ይላል የሞት ሞተ እዛ ሆኖ ምንድነው ያለው ወደ አናርሰ ጉዳይ ልመለስና ወሬዮ አላዛር ብሩክ ከሩቅ ሆኖ አላዛርን አሸክሞ ተመለከተው በአስሩም ጣቶቹ ውሃ ይፈልቅ ነበር ነው አስሩም ጣቶቹ ንጹህ ውሃ ይፈልቅ ነበር በዚህ ጊዜ አላዛር አብርሃም ምንድነው እንደዚህ ሰብሰብ ብለን ካልጸለይን እግዚአብሔር ይመስገን እኔ እዚህ መራከብ ብዙ ተምሬያለሁ ሲጀምር ባልመጣ ማከል ላይ መጥቻለሁ ትልቅ እድል ነው በእውነት ለፈጣሪ ጊዜ ሰጥቷው እንደዚህ ቃሉን መስማት መጸለይ ጥንተ ተፈጥሯችንን አለመዘንጋት ነው ምክንያቱም የተፈጠርንበት ዓላማ ይሄው ስለሆነ ለምስጋና አይደለም አሁን ወደ ማኘክ ሄደው ሰው ወደ መጠጣቱ ወደ መብሉ ወደ ምኑ ሄደው የርግማኑ ጤት ሆነ እንጂ ዓላማችን እኮ ይሄን ነው አይደል ወሶ በያየ ኮኮ ለዘፈጠረከ ንፋስ ወነድ ፈጠረ ሰባ ዘማሬ ይደከ አዎ ባታ መሰግናው ቅዱስ ባትል ባንተ ምትክ አዳምን ፈጠረው በመቃብያን የምናገኘው ነው ሁለተኛ መቃብያን ምዕራፍ 3ን አንብቡት ስለ ዲያብሎስና ስለ አዳም ነው የሚናገረው የሰው ልጅ የመጣበት ዓላማ ይሁን ለምስጋና ነው ቅዱስ ሊል በዚህም ይቀደስ መሰረታዊ ፍላጎቱም ተሟልቶ ሊኖር ልብሱ መጠለያው ምግቡ ሆኖ ሊኖር ማለት ነው ለዚህ ነውና ወንድሞቼ እህቶቼ እግዚአብሔር ይመስገን ፈጣሪ ለናመስግን ያስፈልጋል ከዚህ በላይ ጸጋ የለም አሁን እንዴት ነው እንደሄደ የነበረው ቤተክርስቲያናችን ይሁን ያደርጋ ባፕቲዝም ኖሮ አባቶቻችን በየቦታው ቤተክርስቲያንን ባይተክሉልን ኖሮ አሁን ይሄ ነው የነበርነው ብዙ ጫጫታ ብዙ ድንፋታ ብዙ መዳራት ብዙ ህሊናን የሚጎዱ ነገሮች ባሉበት ቦታ ሰላም የሚነሱ ግን ሰላምን የሚነሱ ብዙ ነገሮች ባሉበት ቦታ ነበር የምንኖረው ዞር ብለን እናስባቸው ወንድሞቻችን የቦታ እንዳሉና እግዚአብሔር ይመስገን ይህ ታላቅ እድል ነው ለዚህ አለመዛል ያስፈልጋል መታከት አያስፈልግም ምላርክ ምንታ ንግበ ምን እናድርግ አስተማሪዎች ብቻ መጠበቅ ሳይሆን በዚህ መራከብ ምንድነው ከኔ የሚጠበቀው በጣም ብዙ የሚጠበቁ ነገሮች አሉ በጣም ብዙ ሊጸልይ ለምን አናደርግ ብዙ ሰው እዚህ ተሳታፊ ጥንተ ተፈጥሮን እንዲያስብ ለምን አናደርግ እግዚአብሔር ቤተሰቦች ከዚህ ከመለመን ለመዳን የሉቃስ ወንጌል ቁጥር 24 ማንበብ ያስፈልጋል ከሁለቱም አካላት የምንወስደው ብዙ ትምህርት አለ ስለሆነም ስጋዊና ነፍሳዊ በረከትን ለማግኘት ልንተጋ ያስፈልጋል ከመዛል መራቅ ያስፈልጋል የትጋትን ተቀም ሁላችንም እንደምንገነዘበው ትጋት በራሱ ቅዱሳት መጻሕፍት ሀብት ብለው ተርጉመውታል ትጋት ምንድነው አቋቸው ትጋት ምንድነው ሀብት ነው በራሱ ትጋት የሚባለው ነገር ሀብት ነው ይሄንን ነብዩ እግዚአብሔር ሰሎሞን ምሳሌ 12 ቁጥር 27 ስታነቡ ለሰው የከበረ ሀብቱ ትጋቱ ነው ይላል ምኑ ነው ትጋቱ ነው ስለዚህ የእግዚአብሔር ቤተሰቦች በረከተ ስጋ ለማግኘት መትጋት ያስፈልጋል አይ ይሄ ሰው ዓለማዊ ጉዳይ ነው እያስተማረን ያለ እንዳትሉ በእውነቱ በረከተ ስጋ ቢኖር ይሄንን አደራሽ እጅግ በጣም በሰፋ መልኩ ማድረግ እንችላለን ብዙ ድሆችን እዚህ ወደቁ ነዳያንን እየሰጠን እያበላን እያጠጣን እያስተማርናቸው ሰው ማድረግ እንችላለን። ከሰው ያልተፈጠሩ የሚመስሉ አካላት ናቸው፣ ግን ስጋው ደግሞ ያስፈልጋቸዋል፣ ንስሐ ያስፈልጋቸዋል። ማድረግ አንችልም ነበር በዕለ ስጋዊ ነው። ስጋዊ የበለጠ ደግሞ አሁን ነገሩ እየጠበበ ነው የሚሄደው። ዓለም ጥላ የማለብ ስራ እየሰራች ነው ያለችው። አሁን ካልበረታን እየወደቅን ነው የምንሄደው። ያስፈልጋል ወደ ስርቆት መሄድ ይኖራል ከሌለ፣ ወደ ማንሸት መሄድ ይኖራል ከሌለ ይኖራል። ምን ጥያቄ የለውም። እኔ አይደለም አሁን የሚለው ቅዱስ መጽሐፍ ነው። ነብዩ እግዚአብሔር ሰሎሞን በምዕራፍ 30 ቁጥር 9 ጀምሮ ያለውን ብናነበው ጥሩ ነው። እንዳልጠግብ እንዳልክድህም፣ አዎ ሀብታም አታድርገኝ፣ ድሃም እንዳልሆን እንዳልሰርቅ፣ አዎ በሐሰትም እንዳልምል ይላል። ምሳሌ 30 ቁጥር 9 አንብቡት። በግልጽ ቃል ነው። ሁለቱንም ጠልቷቸዋል። ድሃም እንዳልሆን እንዳልሰርቅ። ማውሸት ይኖራል። እንዲህ ሆኖብኝ ነው፣ እንዲህ ሆኜ ነው። ያን ጊዜ መንፈስ እግዚአብሔር ከኛ ይለያል። ኃጢአት በእኛ ትነግሳለች። እግዚአብሔር ቤተሰቦች ቅድም እንዳልኩት ትጋት ሀብት ከሆነች በራሷ መትጋት ይጠይቃል። በእውነት እህቶቻችን ወንድሞቻችን ብዙ ስራ መስራት ይጠበቃል። መረዳዳት የለም። እንዲህ አድርጉ ብሎ አቅጣጫ የሚያመላክተን የለም። ለምንድን ነው የማንተባበረው? ለምን ከሌሎች አንማርም? ይበልጡንም ይልቁንም ከዚህ በኋላ ባለው ጊዜ በአሁኑ አካሄድ የምንሄድ ከሆነ አይሆንም። በጭራሽ ወድቀን ተጠቅጥቀን ይሄ ምንድነው አላምጠን አኝከን የተፋ ነው ሸንኮራ ገዳ ነው የምንሆነው። አይሆንም። ሌሎችን ታስታውሳላችሁ እንዴት እንደሚረዳዱ? ሰብሰብ አድርገው መርካቶ ቃ ያስገቡና ይገዙና አንድ ሱቅ ተከራይተውለት ይሄን ሽጠህ ይሄን ያህል 100,000 ብር ነው ሽጥና አምጣ ይባላል። ምንም ያወጣው ነገር የለም እሱ። ያ ነገር የሚደረገው ብዙ ክርስቲያኖች ካሉበት ሱቅ አካባቢ ነው። ሆን ተብሎ ያ ሱቅ እንዲከራይ ይደረጋል። ወፍጮ ሌላ ነው። አጠቃላይ ሱቆች አሁን እዚህ ጭቆስ አስያስተምሩ። እኔ ዝም ብዬ ለትምህርት እንደሆነኝ እንዲሁ አላልፍም። እያንዳንዷን ነገር ጉዳይ ሰጥቼ ነው የምመለከተው። እነማን ናቸው? በቀኝና አይደለም፣ ይሄ እግዚአብሔር የሚያውቀው አይደለም። ከዚህ አንፃር እንዳታዩት አልፈልገውም። ግን አካሄዱ ምንድን ነው የሚመስለው? እኛ እስከማን ነው የምንገዛው? ምናልባት 10 ሳንቲም ከቀነሱልን ክርስቲያኖች እዚህ እያሉ እነሱ ጋር ነው። እነሱ ግን ሆን ብለው ስልጠናው እየተሰጠን ያለው በሰፊው እየተሰጠን ያለው ከነዚህ እንዳትገዙ ብዙ እዚህ ጋር ተያያዥነት ያላቸው ጉዳዮችን አንስተን በሰፊው የምንወያይበት ጊዜ መኖር አለበት ብዬ አስባለሁ። እግዚአብሔር ቤተሰቦች ስለዚህ ቅዱስ ጳውሎስ ማነው ቅዱስ ነብዩ እግዚአብሔር ሰሎሞን ያነሳው ድህነትን ከመስረቅ ጋር ከጽድቅ ጋር አያይዞ ነው የጸለየው። ሲጸልይ ድሃም አታድርገኝ ሀብታምም አታድርገኝ፣ ሁለቱም ከባዶች ስለሆኑ ነው። ሀብት ካወቁበት ብዙም ያስቸግር አይሆንም። ግን ያዕቆብ በላ ወገዝፈ፣ ያዕቆብ በላ ወፈረ ወረሰ ለእግዚአብሔር እግዚአብሔርንም ረሳው ብሎ ነብዩ እግዚአብሔር ሙሴ ጽፏል። ብዙ ጊዜ ሰዎች አስፈላጊው ነገር ከሞላላቸው በኋላ ወራላ ይላል። አምላክ ቅዱሳን ከዚህ ያድነን በእውነት። ይሄ ከባድ ነው። እግዚአብሔር ቤተሰቦች እዚህ ተምረን አንዳንድ ነገሮች ሲኖሩ እንደው ጭልጥ ብለን ዞር ብለን ከዚህ አንድ ቀን የተማርን የማይመስለን በዛው ይደል ከሆነን የምንቀር ወንድሞች እንዳንኖር እህቶች እንዳንኖር በእውነት ምንም ይሳካልን? ምንም ደግሞ ስኬትም አይደለም። የተሳካ ምንለው ነገር እንደ ስጋዊ አይን ካልሆነ በስተቀር ለነፍስ ሲከፋ ከሞት በኋላ ያለው ህይወት ነው። ሲከፋ ያን ጊዜ ነው ቅድም እንዳልኩት እንዳላዛር ያንን የመጀመሪያውን አላማ ስናሳካ ያን ጊዜ ተሳክቶልናል። አለዛ ተሳካልን ብለን የምናስብ ከሆነ ከደጁ ከአውደ ምህረቱ ከዚህ አውደ ምህረት የምንርቅ ከሆነ ያን ጊዜ ከስረናል። ክሳራን በእውነት ልናስብ ያስፈልጋል። ምናልባት በእንደዚህ አይነት ሁኔታ ወደ ኋላ ያለው ወንድሞች ካሉ በእውነት ልንነግራቸው ያስፈልጋል። ስለሆነ እግዚአብሔር ቤተሰቦች ለስጋችንን በርትተን ምንም ማርሶች በርትተን ማጥናት ምን እንደብሶች በርትተን ማነገድ በስራው መድረክም ያለን ሰዎች በዛ አመርቂ የሆነ ስራ መስራት እስከመሸለም ድረስ ያለ ምን ከፈለኝ እኔ ትንሽ ነው ስለዚህ ለምን እንደማለው ጓደኛዬ የገሌ እንደዚህ ነው ከሱ የበለጠ ለምን እንደዚህ ይጥራለው ለምን እደፋለው የምንል ከሆነ ዋጋ የለንም። አሁንም መዛል ነው ይሄ መታከት ነው ይሄ የምንተጋ ከሆነ እዛው እንታጫለን ለትልቁ ነገር እዛው ካለንበት ቢሮ መቼም ለነፍስ ብሎ አይደለም እንደ ተቀጣሪ የሆኑ ሰዎች ለነፍስ ብሎ አይደለም ይቀጥሩ የተሻለ ስራ ይሰሩልናል ብለው ይሰሩልናል ለተቋሙ ወሳኝ አካላት ናቸው ብለው አምነውብን ነው። ስለሆነ የበለጠ እግዚአብሔር በሰጠን አቅም ሳንሰስት የምንሰራ ከሆነ እዛው እንታጫለን። ስማችን ይገናል ይሄዳል ላይ ድረስ የሚደርሱ ወንድሞቻችን እህቶቻችንን እናያለን። ይሄ እውነት ነው። አዎ ስለሆነ እግዚአብሔር ቤተሰቦች እኛን መርዳት ብቻ ሳይሆን ለሌላውም ያሰብን መኖር ያስፈልጋል። ይልቁንም መረዳት በዚህ የእድሜ ክልል በመረዳት ደረጃ ያለ ሰው ካለ ራሱ በደም ላይ ያስፈልጋል። ቅዱስ ጳውሎስ አንድ ቃል ጽፎልናል ባነበው ጥሩ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 ከእናንተ ጋር ሳለው በጎደለኝ ጊዜ በማንም አልከበድኩበትም ይላል። በማንም ምን አላልኩበትም አልከበድኩበትም። እዚህ ላይ በትርጉማን ሐዲሳት ሰፋ ያለ ትርጓሜ ያስቀምጠዋል። ቅዱስ ጳውሎስ ስራውን እናጋለን በታምር የተጠራ ሐዋርያ ነው። ነዋይ ሮይ ረሰይኩከ መርጥቃ አድርጎ እግዚአብሔር ለስብከተ ወንጌል አገልግሎት ያዘጋጀው ነው። ግን አገልግሎ ገንዘብ አይቀበልም። ከመይክብድ በላይ ሆሙ እንዳልከብድባቸው ነው የሚለው። ምንድነው የሚያደርገው? ቀን ሲያስተምር ይውላል፣ ማታ ድንኳን ይሰፋል፣ አጠቃላይ የእጅ ስራ የሚባሉ ነገሮችን ይሰራል። ግን ትልቅ ሐዋርያ ነው በእውነት እስከ 3ኛው ሰማይ የተመጠቀ ብዙ ታምራት የተደረጉለት ሐዋርያ ነው። ከዚህ ማይረግ ደርሶ ይሄንን የተናቀ ቢበር ስራ መስራት አልነበረበትም። ሰራ ግን ለምን ለኛ ሪያል የሆነንም ጭምር ነው ተጽፏልም። እና የእግዚአብሔር ቤተሰቦች በእውነት በማንም ላይ ልንከብድ አያስፈልግም። የቤተክርስቲያን ልጆች ሆነን ጥገኛ ከሆነ ችግር አለ። ለምን አምላኬ እኮ ብራብ አብልተኛል ብጠማ አጠጥተኛል ብሎ ይጠይቀኛል፣ ብራቆት አልብሰኛል ይለኛል እኮ ብሎ ያለ አቅሙ አማቶ መተኛት እረፍት አይደለም። የእግዚአብሔር ቤተሰቦች አይደለም እንደ እረፍት አንወስደው። እረፍት የሚባለው ነገር በጎ ነገሮችን ማድረግ ነው። እስከ ውስጥ ያልሰርሳል። አሁን ከሚደረግልን ስናደርግ ደስ አይለንም? እግዚአብሔር በሚያውቀው አይደለም? በጉራዋሪያ ተጻፈልን እሱ ነው ከሚቀበል የሚሰጥ ይሻላል አይደለም? በጉራዋሪያ ተጻፈልን ይሄ ነው ቀጥታ። ስለሆነ ብዙ አካላትን ስንረዳ የሰንበት ምርቴት አባላት ጠንካሮች ናቸው አይ ከዚህ በመግባቷ እኮ ነው የተቀየረችው እንደዚህ አይነት አቋም ያላት ብርቱ የሆነችው ብርቱ የሆነው ራሱን ያስተካከለው ከዛ ገብቶ ነው የሚል ለቤተ ክርስቲያኑ ለሰንበት ትምህርት ቤቱ ስሙ በራሱ ገናና ነው የሚሆነው በበጎ ያስተራል አለዛ እዛው ምንሆን ከሆነ እግዚአብሔር ቤተሰቦች እግዚአብሔር የሰጠን አካል ለሰራበት ስለሆነ እንጠይቅበታለን ነው ስለሆነ በረከተ ስጋን ለማግኘት ይረዳል የትጋት ጥቅም ማለት ነው ሁለተኛ ደረጃ በረከተ ነፍስን ለማጥራት የእግዚአብሔር ቃል ነብዩ እግዚአብሔር ዳዊት በመዝሙር 61 ከቁጥር 12 ያለውን ስናነብ እስማንተ ፈዲዮ ለሁሉ በቀንዋሩ ለሁሉ እንደ ስራው ተከፍለዋለህ ነው የሚለው ለሁሉም እንደምትከፍለዋለህ እንደ ስራው ስራ አለ ማለት ነው ስራ አለ ትጋት ምንድነው ያንን ነው ስራ ያቺ ስራ ምንድናት ነው የነፍስ ስራ አንዱ ይሄ ነው አሁን ያለንበት መናገር እግዚአብሔር ይመስገን ለጸሎት ለሃይማኖት ጊዜ ለይቶ ቦታ ለይቶ ጊዜ ሰጥቶ እግዚአብሔርን እያሰቡ በዚህ ሰዓት ከእግዚአብሔር ጋር መነጋገር ቀላል ነገር አይደለም አንዱ ይሄ ነው አንዱ ስራ ነው ማለት ነው ከዚህ ባሻገር የጸሎት ህይወት እግዚአብሔር ይመስገን አብረን በጋራ መጸለያችን አንዱ ነው የግልስ በግል ደረጃ ብዙ ወንድሞቼ ብዙ እህቶቼ መጀመሪያ ላይ አንድ ሀገር የጸሎት አይነት እንጀምራለን መዝገበ ጸሎት የሚባለው አንድ ማይቀረን ይላል በኋላ ግን ዝግያል እየቀነስ ነው ይላል ይሄን መረጃ ምናገኘው ከእናንተው ነው ከዚህም ከኔ ጋር ምንቀራረብ ልጆች አላችሁ እኔ ወንድሞቼ እህቶቼ ማለት ነው ለምንድን ነው ወይ መጀመሪያ ላይ በስርዓቱ በተመጠነ መልኩ መጀመሪያ ላይ ቀስ ይያሉ ማለት ከተጀመረ በኋላ ግን ወደፊት ነው ክርስትና ወደፊት ነው ወደ ኋላ መጨረሻ የለም ስለሆነ የእግዚአብሔር ቤተሰቦች ያኖርናቸው የጸሎት መጻሕፍትን ማንሳት ያስፈልጋል በአዲስ መልኩ መጓዝ ያስፈልጋል በእውነት ምን ምክንያት አለ በዚህ ሀገር ቀንም ሌሊቱም ቀን ነው ምክንያት የለንም መብራት አለ ሁሉም ነገር አለ ይደርሳል ደግሞ ማድረግ እንችላለን ስንክሳር የዕለቱን ሰንተው የአንድ ታምራ አንብበው ታምራ ማርያም አንዳንድ ሰንተው የሚወጡ ወንድሞች እህቶችን እያየን ነው እንችላለን ግን እችላለሁ ብሎ መነሳትን ይጠይቃል ወኩሉ ይካል ለዘያምን ለሚያምን ሁሉም ይቻላል ስለሆነ ይቻላል እግዚአብሔር በሚያውቀው ብዙ ወንድሞችን እያፈራን ነው እናኔ የጸሎት ልምድ ያለው ሰው ጋር አንድ ቀን በጸሎት ህይወት ጉዳይ በንስሐ ህይወት ጉዳይ ሰብሰብ ብሎ በግሩፕ ልምድ መቀያየር ብንችል ከዚህ የተለያየ ነገር ያለው ይኖራል አይኔ 9 ሰዓት ነው የምነሳው እኔ ደግሞ እንዲህ አደርጋለሁ የሚለው ብዙ ነው እዚህ ያለው ስለዚህ የእግዚአብሔር ቤተሰቦች ለጸሎት አንታክት ኪዳኑን ለማስደረስ አንታክት አጠቃላይ ሃይማኖታዊ ጉዳዮች የሚታከትባቸው አይደለም የበለጠ እየጨመሩ የሚከድበት ነው ጉዟችን የበለጠ እየተቃረበ ሲሄድ ሯጮቹ ዙሩን እያከረሩት ነው አይደለም ይሉት አይደለም እንጂ የበለጠ እየዛሉ ከይሉት ይቀራሉ እዛው ተጠባጥበው ይቀራሉ ስለሆነ የእግዚአብሔር ቤተሰቦች ለወሃቤ ብሩካኑ ላቤ ተራሱ መንግስተ ሰማያት ዘድሎ ለከም ከመት ፈጠራ አለም ከመፈጠሩ አስቀድሞ የተዘጋጀላችሁ አባቴ ያዘጋጃላችሁ ሰማያዊ ርስቴን ተወርሱ ዘንድ ኑ ለምን ብራብ ተጣማ እንዴት ያደርጋችሁልኛልና ብሎ የሚጠይቀን በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምረን ያለውን ቃል ስናነባው የምንጠየቀው ጥያቄ ከሥራ ጋር የተያያዘ ነው ስለዚህ ስራም ሆነ መሰረታዊ ጉዳይ ቸርነቱ እንዳለ ሆኖ ስራ የሚያስፈልገን ከሆነ እንደሌሎቹ አይ በጸጋው ድነናል የማንል ከሆነ የማንለው ስራ ሆነ አይደለም እሱ ስራ ሰጥቶ ነው የሄደው እንዲያድሩ ነው ስራ ሰርቶ ተጠመቁ እናቻለ ቢነን ነው እንዲያድሩ ለሳገሩ ወደ ካይኑ ሄድ ራስን አስመርምር ስራ እኮ ነው ስራ እየሰጠ ነው ስለዚህ ባንዘል በጊዜው እናጭጋለንና ልንታክት ልንሰንፍ አይገባን አምላክ ቅዱሳን ሁላችንም ማስተዋሉን ያደለ በጊዜው ምንለው ለዕለተ ሞት በኋላ ያለው ጊዜ ነው ፍጻሜው ግን የዕለተ ንጻት በግራና በቀኝ በመንቆምበት ጊዜ ፍጹም ርስታችን መንግስተ ሰማያትን የምናገኝበት ጊዜ ያን ጊዜ ስለሆነ በዛን ጊዜ እናጭዳለን ታጭዳላችሁ ነው የሚለው ታጭዳላችሁ ስለሆነ ዛሬ መልካም ዘር ዘራ አስፈልጋል አለዛ ግን እንደቀድሞ እንደታካቹ ገበሬ መከር ላይ መለመን አይቻለም ልጅ ለናቷ እናት ለልጇ ከመያዝንበት ከማጣራበት ጊዜ ከማጣደስበት ጊዜ ነው የምንደርሰውና እግዚአብሔር ቤተሰቦች ልንተጋ ያስፈልጋል ሰውነታችንን ልናስተካክል ያስፈልጋል ትቦይስ ነው ሰውነታችንን እናስተካክለው አለዛ ሰነፍቶን የሚከተለው ወርን ሰባቴን አገኛቸዋለሁ የሚከተለው አመት ቆርባለሁ የሚከተለው እንዲያደርጋለሁ ነው እንጂ ወደ ሰራን አንሄድ ራሳችን ከማስተካከል ያለፈ የሰነፍ ትምህርት አባላት ሌላውንም የማስተካከል ኃላፊነት አለብን በእውነት ይሄ ግድ ነው የክርስቶስ ደቀ መዛሙርት ለዓለም ነደዋል በርተዋል ሻማ ሆነዋል እኛም ስራችሁ በሰው ዘንድ ይብራ ንሳስን ገባሲያዩ ስንቆር ሲያዩ እግዚአብሔር ይመስገን እናብራን አሁን ስዘምሩ ህዝቡ ያውቃቸዋል በእርግጠኝና ያውቃቸዋል ስትቆርቡ ሲያዩ ደግሞ እግዚአብሔር ይመስገን ይበለጠ ይደሰታል ይበለጠ ይናራ ይከተላል ይሄ ስራ ይጠበቅብናል ብንናገር አንተ ወንድሜና ጉባኤ ለምን ነው አትከታተለው ለምን ይሄንን መጥፎ ስነ ምግባር አትተው ብለን ስንናገር መንፈስ እግዚአብሔር አብሮብን ሰውን የመረወጥ ሰውን ወደ በጎ የመመለስ አልማችን እያደገ ይሄዳልና የእግዚአብሔር ቤተሰቦች ብዙ ስራዎች ይተበቁብናል አምላክ ቅዱሳን እንድንተጋ ሁላችንንም የቅዱሳን አምላክ እግዚአብሔር ይርዳን ድንግል እናታችን በአማላጅነቷ አትለየን ሰንበት መቤታችንን ያስፋልን አመራሮችን እንደዚህ አይነት መርሃ ግብራትን ሲዘጋጅ በቀላሉ አይደለምና ብዙ ነገር ታይቶ ጊዜን ትቶ ነው የአይነት ነገሮች የሚዘጋጁት አምላክ ቅዱሳን ዛሬ ያገልግሎት ዘመናቸው ያቃናልን ድንግል እናታችን በአማላጅነቷ አትለየን የተጉት የናውነ አረጋዊ የነ ገብረ ክርስቶስ ወይም አብደል መሲህ ባረበኛ ገብረ ክርስቶስ ማለት ነው የነሱ በረከት በሁላችንም ላይ ያሳደረብን ይቆየን አሜን